በእስራኤል የሚገኙ ኤርትራውን በማስመልከት ነው። ባለፈው ሳምንት መጨረሻ ቅዳሜ ሰላማዊ ሰልፍ ካደረጉና አምባጓሮ ከተፈጠረ ብዙዎች ከቆሰሉ በኋላ ፖሊስ እና የሀገር አስተዳደር ሚኒስትር ጽህፈት ቤት እርምጃ መውሰድ ጀምረዋል። ለዚህም እርምጃ አስቸኳይ አዋጅ እየተጠቀሙ ነው። ይሄ በብራይስት ማጸር ሚናል የሚባለውን በአስቸኳይ አዋጁ አለፍርድ ለተወሰነ ጊዜ ማሰርና መመርመር ይችላሉ። እንዳውም በራምሌ በሚገኝ አንድ ቦታ ወስደው እያስቀመጧቸው ነው ይባላል። 53 ታካሚ ሆኑ በቁጥጥር ስር ውለዋል። ባለፈው ጊዜ ተቆቆይ ልመጣ ነው። ባለፈው ጊዜ በተደጋጋሚ ሁኔታ በአረቦች አካባቢ በሚፈጠሩትን የተለያዩ ወንበድና ድርጊቶች፣ የከተማ ወንበዶች ድርጊቶች፣ ስርቆቶች፣ ከዛም ግድያዎች በማስመልከት ይህን የአስቸኳይ ጊዜን አዋጅ እንጠቀም ብለው የብሔራዊ ደህንነት ሚኒስትሩ ሀሳብ ቢያቀርቡ የአቃቤ ሕግም ሆነ የመንግስት ሕግ አማካሪ አልቀበልም ብለው ነበር። ምን ነው ኤርትራውያን ላይ ያስቸኮላቸው? ፋሲል፣ ምንም ቢሆን አረቦቹ የእስራኤል ሀገር ነዋሪ ናቸው። ነዋሪ ብቻ ሳይሆኑ ዜጋም ናቸው። ዜጋ ናቸው። አዎ፣ እየመጣው ነው። ዜጋ ናቸው። እነዚህ ግን ዜጎች አይደሉም። ዜግነት የላቸውም። ስደተኞች ናቸው። አንድ በኩል ይሄ የሚያሳየው ነገር ምንድን ነው? በሌላ ሰው ላይ ሲሆን ሁሉም ነገር በአንዴ ይራወጣል። ሁሉም ነገር በአንዴ ይሰምራል። ሁሉንም ነገር ለማድረግ ይሄዳል። በአንድ በኩል ስትመለከተው ደግሞ ያየነው ሁኔታ እጅግ በጣም የሚያሳዝንና መንግስት በአንዲት ሀገር ውስጥ መንግስት ባለባት ሀገር የዚ አይነት ነገር ይፈጠራል ተብሎ ለማሰብ የማይቻል ሁኔታ ነው። የመጣንበትን ያላወቅን ማለት የመጡበትን ያላወቁ ያሉበትን ደረጃ ያላወቁ ሰዎች፣ ግለሰቦች ይህን ማድረጋቸው እዚህ ደረጃ ማድረሳቸው እንደዚህ አይነት ከፍተኛ ሰላማዊ ከፍተኛ እርምጃ እንዲወሰድባቸው አድርጓል። ባለፈውም የተወሰኑ አመታት በፊት ፋሲል አላስታውስም አመቱን በትክክል አንድ ጊዜ በሰላማዊ ሰልፍ ነገር ሆነው ወጥተው በኃይለኛው እነሱ የታፈሱበትና እንዴት ነው ወደ እስር ቤት የተገቡት ሁኔታ ነበር። ኦ አሉ፣ ምንድን ነው የተኛን አንበሳ ቀስቅሰን ጉድ ሆነ ብለው የተናገሩበት ወቅት አለ። እነሱ ራሳቸው ምክንያቱም ከእነሱ ጋር ቅርርቤት ስላለ ስለማውቃቸው ውስጣቸውን ማለት ነው። እና አሁን ደግሞ ይሄ በተለይ ፋሲል ሽጉጥ ሁሉ ይዘው ነው የታዩተኝ እኮ። ያ ሽጉጥ የት መጣ? ከየት ደረሰ? ምንም እንኳ ይሄ ሽጉጥ አሁን የእርስ በራሳቸው ላይ ቢነጣጠርም ነገ ማላከው ትናንት ከተደበደቡትም ከቆሰሉትም ፖሊሶች ላይም መነጣጠሩ ዞሮ አይቀርም። እና እንዴት እዚህ ደረጃ ላይ ሊደርሱ ቻሉ? እንዴት እዚህ ደረጃ ላይ ሊደረስ ቻለ? ይሄ ነገር ምንድን ነው የሚባል እናቴ በእንቁላሌ በቀጣሽ የሚባል ነገር አሉ። ይሄ በእንቁላሏ ሳይሆን አሁን ከእንቁላሏ አልፎ ወደ ዶሮዋ ተሸጋግሯል።